ሰላም ጤና ይስጥልን ክብራትና ክብራን የኢትዮ ታይምስ ቤተሰቦች አሁን ይደረሱን አዳዲስ መረጃዎች አሉ። ከመረጃዎቻችን መካከል ህዋት ከአሸባሪነት መዝገብ ሊሰረዝ እንደሚችል እየተገለጸ ይገኛል። ዛሬም ድረስ በተወሰኑ የአማራና በአንዳንድ የአፋር አካባቢዎች ላይ ወረራ የፈጸመው ህዋት ከአሸባሪነት መዝገብ ሊሰረዝ የሚችልበት እድል እንዳለ ከአውሮፓ ህብረት አካባቢ ተሰምቷል። ዝርዝር አለን። የተባበሩት መንግስታት ድርጅት ሁለተኛዋ ሰው በኢትዮጵያ ጉብኝት ካደረጉ በኋላ በኒውዮርክ በሰጡት ጋዜጣዊ መግለጫ ላይ ዛቻ አሰምተዋል ተብሏል። የተባበሩት መንግስታት ድርጅት ሁለተኛዋ ሰው አሚና መሐመድ በኢትዮጵያ ጉዳይ ዛቻ ያሰሙት ምንም በተመለከተ ይሆን ይጠብቁን። በተጨማሪም አዲስ አበባ ታላቁ የኢትዮጵያ ህዳሴ ግድብ ግንባታን በፍጥነት እንድታጠናቅቅ ግብጽ ማበረታታት አለባት ሲሉ አንድ ባለስልጣን ማሳሰባቸውን፣ አሜሪካ በትግራይ ጦርነት የውጭ ሀገራት ተሳትፎ ላይ ምርመራ እንዲደረግ የሚጠይቅ የውሳኔ ሀሳብ ማሳልፏ፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች አካተናል። አብራችን ቆዩ። ክብራትና ክብራን የኢትዮ ታይምስ ቤተሰቦች በቀጣይ መሰልና አዳዲስ መረጃዎችን በምንጭንበት ጊዜ የኖቲፊኬሽን መልእክት ለማግኘት ሰብስክራይብ ማድረግና የደውል ምልክቷን መጫን አትዘንጉ። የዓለም ጤና ድርጅት 33.5 ሜትሪክ ቶን የሕክምና ቁሳቁሶችን ወደ ትግራይ ክልል ማጓጓዝ ጀምሬያለሁኝ አለ። በትላንትናው ዕለት 10 ሜትሪክ ቶን የሕክምና ቁሳቁስ ወደ ትግራይ ክልል መግባቱንም የዓለም ጤና ድርጅት አስታውቋል። የዓለም ጤና ድርጅት 33.5 ሜትሪክ ቶን የሚገመት አስፈላጊ የሆኑ መድኃኒቶችንና የሕክምና ቁሳቁሶችን ወደ ትግራይ ክልል ማጓጓዝ መጀመሩን አስታውቋል። የድርጅቱ የኢትዮጵያ ጽህፈት ቤት በትዊተር ገጹ ባሰፈረው ጽሑፍ በቀን 10 ሜትሪክ ቶን የሕክምና ቁሳቁስ ወደ ትግራይ ክልል ይገባል ብሏል። በዚሁ መሰረትም በትላንትናው ዕለት 10 ሜትሪክ ቶን የሕክምና ቁሳቁሶች በአውሮፕላን ወደ ትግራይ ክልል መግባቱን አስታውቋል። የዓለም ጤና ድርጅትን ጨምሮ የተለያዩ የተመድ ድርጅቶች በትግራይ ክልል ከፍተኛ የሆነ የሕክምና ቁሳቁሶች እጥረት እንዳለ ሲገልጹ መቆየታቸው አይዘነጋም። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ባለፈው ህዳር ወር በሰጡት መግለጫ መድኃኒት ወደ ትግራይ መላክ አንችልም፣ ምክንያቱም እገዳ ተጥሏል፣ እገዳው ስልታዊ ነው ማለታቸው ይታወሳል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ወይም ሞቻ ከትላንት በስቲያ ባወጣው ሪፖርት በመቀለ ከተማ የሚገኘው የአይደር ሆስፒታል የነበሩትን የህክምና ቁሳቁሶች አሟጦ መጨረሱን ገልጾ ነበር። ከዚህ ቀደም ዓለም አቀፉ የቀይ መስቀል ኮሚቴ ለተከታታይ 10 ቀናት የህክምና ቁሳቁሶችን በመጫን ወደ ትግራይ በረራዎች ማድረጉም ይታወቃል። በረራዎቹም እንደ ኢንሱሊን፣ ሄሞዳያሊሲስ፣ ኦክቶሲቶሲን፣ ቴታነስ ቶክሳይድ፣ ጓንትና የቀዶ ጥገና ቁሳቁሶችን የመሳሰሉ አስፈላጊ መድኃኒቶች እንደነበሩም ነው የዓለም አቀፉ ቀይ መስቀል ኮሚቴ በወቅቱ የገለጸው። ፋኦ ተጨማሪ 130 ሚሊዮን ዶላር ድጋፍ ያስፈልገኛል እያለ ነው። የተባበሩት መንግስታት የምግብና እርሻ ድርጅት ወይም ፋኦ ድርቅ ለተከሰተባቸው የምስራቅ አፍሪካ ሀገራት ተጨማሪ 130 ሚሊዮን ዶላር ድጋፍ ጠይቋል። ፋኦ ድጋፉን የጠየቀው በኢትዮጵያ፣ ሶማሊያና ኬንያ ድርቅ በተከሰተባቸው አካባቢዎች አስቸኳይ ድጋፍ ለሚያስፈልጋቸው ሰዎች ነው። በአፍሪካ ቀንድና በምስራቅ አፍሪካ አካባቢዎች የተከሰተው ድርቅ በከፍተኛ ሁኔታ የምግብ እጥረት ሊያስከትል እንደሚችል ያሳሰበው ፋኦ በተከሰተው ድርቅ ከ12 እስከ 14 ሚሊዮን የሚሆኑ ሰዎች ለችግር መጋለጣቸውን ገልጿል። ድርቁ በተከሰተባቸው አካባቢዎች የሰብሎች መበላሸት ማጋጠሙንና የእንስሳትም ቁጥር ማሽቆልቆሉን ጠቁሟል። ተጋላጮችን ማዕከል ያደረገ ጠንካራ ድጋፍ ያስፈልጋል ያለው ፋኦ ድጋፉ ካልተጠናከረ አስከፊ የሆነ የረሃብ አደጋ ሊያጋጥም እንደሚችል ማስጠንቀቁን ሲጂቲኤንን ዋቢ አድርጎ ኢዜአ ዘግቧል። ጠቅላይ ሚኒስትር አብይ አህመድ በጅማ ዞን ጌራ ወረዳ የሚገኙ አርሶ አደሮችን ማሳ ጎብኝተዋል። ጠቅላይ ሚኒስትሩ በበጋ መስኖ የለሙ የስንዴ ማሳዎችን እንዲሁም የቡና ልማትን ነው የጎበኙት። ከጠቅላይ ሚኒስትር አብይ አህመድ ጋርም በቀጠናው የዓለም ባንክ ዳይሬክተርና በተመድ የአፍሪካ ኢኮኖሚ ኮሚሽን ዋና ዳይሬክተርን ጨምሮ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ እንዲሁም ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች በመስክ ጉብኝቱ ላይ ተገኝተዋል። ጠቅላይ ሚኒስትሩም ጉብኝታቸውን በተመለከተ ባደረጉት ገለጻ በጅማ ዞንና ከተማ ዙሪያ በመልማት ላይ የሚገኙ የቡናና የበጋ መስኖ የስንዴ ኩታ ገጠም እርሻዎች ምርት አበረታች ውጤትን አስገኝቷል ብለዋል። የአካባቢን ስነ ምህዳር መሰረት ያደረጉ የሰብል አይነቶችን በስፋትና በጥራት እንዲመረቱ ማስቻል፣ የምግብ ዋስትናን ለማረጋገጥ ከውጭ የሚገባ ምርትን ለመተካትና ገቢን ለማሳደግ ወሳኝ ሚና ይጫወታል ያሉት ጠቅላይ ሚኒስትሩም ሀገራችን ታላቁን የህዳሴ ግድብ ግንባታን በፍጥነት እንድታጠናቅቅ ግብጽ ማበረታታት አለባት ብለዋል አምባሳደር ሬድዋን ሁሴን።
የኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ከአልአረቢያ ሚዲያ ጋር በነበራቸው ቆይታ ሀገራችን ታላቁ የኢትዮጵያ ህዳሴ ግድብ ግንባታን በፍጥነት እንድታጠናቀቅ ግብጽ ማበረታታት አለባት ሲሉ ተናግረዋል። ግድቡ ግብጽን በድርቅ ወቅት እንኳ የውሃ ቋት ሆኖ የሚያገለግል እንደመሆኑ ፕሮጀክቱን ልትደግፈው ይገባል ያሉት አምባሳደሩም ሱዳን በአነስተኛ ግድቦቿ ላይ ይደርስብኛል ብላ የምታነሳውን የደህንነት ስጋት በሚመለከት መደበኛ የሆነ የመረጃ ልውውጥ ለማድረግ ኢትዮጵያ ዝግጁ እንደሆነች አቋሟን አስረድታለች ያሉት አምባሳደር ሬድዋን ሀገሪቱ ግን አሁን ላይ የራሷን ብሔራዊ ጥቅም ከማስጠበቅ ይልቅ የሶስተኛ ወገን ጉዳይ አስፈጻሚ እየሆነች መጥታለች ሲሉም ገልጸዋል። ኢትዮጵያ አንድ ወገን ብቻ ከአባይ ሀብት ተጠቃሚ ሲሆን ዘላለም ዓለሟን መጠበቅ አትችልም። በመሆኑም ሱዳንና ግብጽ አሁን ላይ ከያዙት ግትር አቋም መላቀቅ አለባቸው በማለትም ጭምር ኢትዮጵያ የግድቡን ግንባታ በሚመለከት ብዙ አዎንታዊ የሆኑ ድሎችን አቅርባ እንደነበርና ግብጽና ሱዳን ባለመቀበላቸው ምክንያት ግን ሳይሳኩ መቅረታቸውንም ነው የገለጹት። የህዳሴ ግድብ ከጭቅጭቅ ይልቅ የቀጠናዊ ህብረትና አንድነት ማሳያ ነውም ብለዋል። ኢትዮጵያ በታችኞቹ ተፋሰስ ሀገራት ላይ ምንም አይነት የጎላ ጉዳት ሳታደርስ የራሷን ሀብት መጠቀም እንደምትችልም ነው አምባሳደር ሬድዋን ሁሴን ከአልአረቢያ ሚዲያ ጋር በነበራቸው ቆይታ የተናገሩት። ግጭት ባለባቸው የኢትዮጵያ ክልሎች ያሉ ሴቶች ሊታሰብ የማይችል አሰቃቂ አደጋ ደርሶባቸዋል ብለዋል ተመድ። የተመድ ሁለተኛዋ ሰው አሚና መሐመድ በኢትዮጵያ ሴቶች ላይ ለተፈጸመው ሁሉ ያለ ጥርጥር ፍትህና ተጠያቂነት ሊረጋገጥ ይገባል ሲሉ ዝተዋል ተብሏል። የተመድ ምክትል ኃላፊ አሚና መሐመድ የኢትዮጵያ ግጭት በሴቶች ላይ ባደረሰው ከባድ ጉዳት እጅጉን ደንግጫለሁ ሲሉ መናገራቸው ተዘግቧል። ምክትሏና ጸሐፊዋ ይህንን ያሉት ለአምስት ቀናት በኢትዮጵያ በትግራይ ክልል፣ በአማራ ክልል፣ በአፋርና በሶማሌ ክልሎች ያደረጉትን ጉብኝት በማስመልከት በኒውዮርክ ለጋዜጠኞች መግለጫ በሰጡበት ወቅት ነው። አሚና መሐመድ የትግራይ ግጭት ባስከተለው አስከፊ መዘዝ የተጎዱትን የኢትዮጵያ ሴቶች አግኝተው ማነጋገራቸውን፣ በሰሙት ታሪክም እምባዬን መቆጣጠር አቃተኝ ሲሉ መግለጻቸውን ዘገባዎች አትተዋል። አሚና መሐመድ ግጭት ባለባቸው የኢትዮጵያ ክልሎች ያሉት ሴቶች ሊታሰብ የማይችል አሰቃቂ አደጋ አጋጥሟቸዋልም ብለዋል በኒውዮርክ በትላንትናው ዕለት ለጋዜጠኞች በሰጡት መግለጫ። በተለይም በጦርነት ወቅት ያስገድዶ መድፈር የተፈጸመባቸውን ታሪክ ማድመጥ ክፉኛ የሚያምና የሚያስለቅስ ጉዳት መሆኑን በመግለጫቸው አንስተዋል። ኢትዮጵያውያን ሴቶች ሊታሰብ በማይችል መልኩ ተጎድተዋልም ብለዋል አሚና መሐመድ። በልጆቻቸው ፊት ከተደፈሩት ባሻገር የደረሰባቸውን ጉዳትም የማያስታውሱ ሴቶችንም ጭምር ማግኘታቸውንም ተናግረዋል ምክትል ጸሐፊዋ። የኢትዮጵያ ጉብኝታቸው ከኢትዮጵያ ሕዝብ ጋር የአብሮነት ጉዞ ነበር ያሉት አሚና መሐመድ ተመድ በተለይ ለሴቶችና ህጻናት ማህበራዊና ኢኮኖሚያዊ ማገገም አስቸኳይ የሰብአዊ ድጋፍ ቅድሚያ መስጠቱን ይቀጥላል ሲሉም በትዊተር ገጻቸው ላይ ጽፈዋል። የተመድ ሁለተኛዋ ሰውና የቀድሞ የናይጄሪያ ሚኒስትሯ አሚና መሐመድ በጦርነቱ ከተጎዱት ሴቶች ባሻገር የኢትዮጵያን ጦርነት በተመለከተ ከትግራይ ክልል መሪዎች፣ የኢትዮጵያ ጠቅላይ ሚኒስትርና ፕሬዝዳንት ጋር ተገናኝተው መወያየታቸውንም ተናግረዋል። ለተፈጸመው ግፍ ሁሉም ተጠያቂ ነው ያሉት አሚና መሐመድ አንድ አካል በሌላው ላይ እንዲህ ማድረጉ ፍጹም ተቀባይነት የለውም ሲሉም አስጠንቅቀዋል። በኢትዮጵያ ሴቶች ለተፈጸመው ሁሉ ያለ ጥርጥር ፍትህና ተጠያቂነት ሊረጋገጥ ይገባል ሲሉ የተመድ ምክትል ዋና ጸሐፊዋ አሚና መሐመድ ተናግረዋል። አሚና መሐመድ ሁሉም ተፋላሚ ወገኖች ሳይታረቁና ተጠያቂ ካልሆኑ ዘላቂ ሰላም ማምጣት እንደማይቻልም አስረግጠው ተናግረዋል ነው የተባለው። ምክትል ዋና ጸሐፊዋ እንደ ፈረንጆቹ በ2020 በትግራይ ክልል ግጭት ከተከሰተ በኋላ ኢትዮጵያን የጎበኙ ከፍተኛ የተባበሩት መንግስታት ድርጅት ባለስልጣን ናቸው። ታሪክ፣ ሰንደቅ ዓላማና ህገ መንግስት በሀገራዊ ምክክሩ ላይ ምክክር ሊደረግባቸው ይችላሉ ከተባሉ ጉዳዮች መካከል እንደሆኑ ይጠቀሳል። በጦርነት፣ በድርቅ፣ በብሔር ግጭትና ንትርክ ላይ ባለችው ኢትዮጵያ የዜጎች አብሮ የመኖር እሴትና ኢኮኖሚያዊ እንቅስቃሴ መዳከሙን የፖለቲካና የማህበረሰብ አጥኚዎች ያነሳሉ። በወሳኝ ሀገራዊ ጉዳዮች ላይ ለመምከር ያስችላል የተባለ ሀገራዊ የምክክር ኮሚሽን ተቋቁሟል። ኮሚሽኑ የተቋቋመው በኢትዮጵያ በሚገኙ የተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነትና አለመግባባት የሚታይ በመሆኑ ይህንን ልዩነትና አለመግባባት ለማርገብና ለመፍታት ሰፋፊ ሀገራዊ የህዝብ ምክሮችን አካታች በሆነ መንገድ በማካሄድ ሀገራዊ መግባባት መፍጠር አስፈላጊ በመሆኑ ነው ተብሏል። ሀገራዊ የምክክር ኮሚሽን ከተቋቋመ በኋላ በርካቶች ምክክሩ የሀገሪቱን ችግር ይፈታል ወይ? ጦርነቱ ሳያልቅ የሚደረገው ምክክር ነው ወይንስ ድርድር?
ምክክር የሚደረግባቸው ጉዳዮች የትኞቹ ናቸው የሚሉና ሌሎችም ጥያቄዎች ከተለያዩ የማህበረሰብ ክፍሎች እየተነሱ ነው። አላይና ማሪኛ በዘገባው አነጋገርኳቸው ያላቸው የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር አለሙ አስፋው ኮሚሽኑ እንደማዋቀር ሀገራዊ በሆኑ መሰረታዊ ጉዳዮች ዙሪያ ለመመካከር የሚያስችል እንደሆነ ይገልጻሉ። ሁሉም ሰው አሸናፊ የሚሆንበትን ሁኔታ ለማምጣትም ኮሚሽኑ ተቃሚ ሊሆን እንደሚችል አንስተዋል። አቶ አለሙ በዚህ ቆይታቸው ሀገራዊ ምክክር ለማድረግ መታቀዱ ችግሮቹ ከውጊያ ወደ ጠረጴዛ እንዲመጡ ያደርጋል ይላሉ። በየጊዜው ክርክር የሚያስነሱ ጉዳዮች እንዳሉም ነው የሚገልጹት። አቶ አለሙ በኢትዮጵያ ውስጥ ክርክር የሚነሳባቸው ጉዳዮች በርከት ቢሉም ታሪክ፣ ሰንደቅ ዓላማና ህገ መንግስቱ ግን ዋነኞቹ ናቸው ብለዋል። የህግ ባለሙያው አቶ መልካሙ ሹሙዬም እንደ አቶ አለሙ ሁሉ ክርክር የሚነሳባቸውና በምክክሩ ውይይት ሊደረግባቸው የሚገቡ ጉዳዮች እንዳሉ አንስተዋል። በመሆኑም የሀገረ መንግስቱ አወቃቀር ወይንም የክልሎች አወቃቀር፣ የምርጫ ስነ ስርዓት፣ የመንግስት ስርዓት፣ የፌዴራል ስርዓት ማለትም በክልሎችና ፌዴራል መንግስቱ መካከል እንዲሁም በክልሎች መካከል ስለሚኖር ግንኙነት፣ የህዝብ ቆጠራና ተያያዥ ጉዳዮች፣ የግልና የቡድን መብቶች ሚዛንና የማህበራዊ ውል መነሻና ምንጭ እንዲሁም የሰብአዊ መብት ጥሰት፣ የሽግግር ፍትህ፣ የካሳና እርቅ ጉዳይ ምክክር ሊደረግባቸው የሚገቡ ጉዳዮች መሆናቸውን አቶ መልካሙ ያነሳሉ። ከዚህም ባለፈ የህገ መንግስት ትርጉም ጉዳይ ወይንም ማን ይተርጉመው የሚለው፣ የሰብአዊ መብቶችና መሰረታዊ ነጻነቶች፣ የፌዴራል ፕሮጀክቶች ስርጭትና የኢኮኖሚ አሻጥር ጉዳይ፣ የሀገር ሉዓላዊነትና የግዛት አንድነት እንዲሁም መሰል የፖለቲካና ህጋዊ ጉዳዮች ወይንም ህገ መንግስታዊ ጉዳዮች፣ ሰንደቅ ዓላማና ሌሎች ጉዳዮችም ምክክር ሊደረግባቸው ይገባል ብለዋል። አቶ አለሙ ቢያንስ በየጊዜው እኛም በሚያጣሉ ጉዳዮች ዙሪያ ንግግር ማድረጉ ይበጃል ያሉ ሲሆን የተዘጋጀው ሰነድም ንግግሩ በልሂቃን መካከል ብቻ ይሆናል እንደማይል አቶ አለሙ አንስተዋል። የህግ ባለሙያው አቶ መልካሙ ሹሙዬ ደግሞ ኢትዮጵያ ውስጥ በብዙ መሰረታዊ ጉዳዮች ላይ ቅራኔዎች መኖራቸው ብቻ ሳይሆን ቅራኔዎቹ ከጊዜ ወደ ጊዜ እያደጉ በመሄዳቸው ምክክር ማድረግ አስፈላጊ መሆኑን ይገልጻሉ። ከዚህ ባለፈም በኢትዮጵያ ያሉት ቅራኔዎች ሀገር ወደ ማፍረስ ደረጃ እየደረሱ በመሆኑና እነዚህን በአግባቡ እየፈታ መሄድ የሚችል ስርዓት ባለመኖሩ ሀገራዊ ምክክር መድረኩ መዘጋጀቱ ጠቃሚ እንደሚሆንም አንስተዋል። እንደ አቶ መልካሙ ሹሙዬ ገለጻ በኢትዮጵያ ውስጥ በታሪክ ትርክት፣ በሀገረ መንግስት ግንባታ ሂደትና በወደፊት ፍላጎቶች ላይ ቅራኔዎች አሉ። እነዚህ ምሁራን እንደሚሉት ኮሚሽኑ ከሁሉም በፊት መሰረታዊ የሆኑ የፖለቲካ ወይንም የህገ መንግስት መርሆችን መለየት አለበት። ከዚህ ጎን ለጎንም መሰረታዊ መርሆች መጠበቃቸውን የሚያረጋግጥ አካል፣ ለአብነትም እንደ ህገ መንግስታዊ ፍርድ ቤት አይነት ተቋም ቢቋቋም የተሻለ እንደሆነ ተጠቅሷል። አሁን ላይ የመንግስት ጦር በአማራና አፋር ድንበር አካባቢ የህወሓት ኃይሎች ትንኮሳ እያደረጉ መሆኑንና እርምጃም እየወሰደ መሆኑን ገልጿል። ህወሓት ግጭቱን በሰላም ለመፍታት ከመንግስት ጋር በሌላ አካል በኩል እየተነጋገረ መሆኑን ቢገልጽም መንግስት ከህወሓት ጋር ድርድርም ሆነ ንግግር ጀምሯል መባሉን ሐሰት ነው ሲል አስተባብሏል። የቀድሞው የናይጄሪያ ፕሬዝዳንት ኦባሳንጆ ግጭቱን በሰላም ለመፍታት ጥረት እያደረጉ ነውም ተብሏል። አሜሪካም በአፍሪካ ህብረት በኩል የሚደረገውን ጥረት እደግፋለሁ ማለቱ አይዘነጋም። ህወሓት ከአሸባሪነት መዝገብ ሊሰረዝ የሚችልበት እድል እንዳለ የአውሮፓ ህብረት ተወካይ ተናገሩ። በኢፌዴሪ የህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የትግራይ ህዝብ ነጻ አውጪ ግንባር ትህነግ ወይንም በትግርኛው ምህጻረ ቃል ህወሓት ከአሸባሪነት መዝገብ የሚሰረዝበት እድል መኖሩን የአውሮፓ ህብረት የአፍሪካ ቀንድ ተወካዩዋ አኔት ዌበር ተናግረዋል። ተወካዩዋ በትላንትናው ዕለት ለብዙሃን መገናኛዎች እንደገለጹት በአሁኑ ወቅት በዚሁ ጉዳይ ላይ ውይይት እየተካሄደ ይገኛል። የህዝብ ተወካዮች ምክር ቤት የትግራይ ህዝብ ነጻ አውጪ ግንባርና ራሱን የኦሮሞ ነጻነት ጦር ሲል የሚጠራውንና በመንግስትም ሸኔ የሚባለው ከኦነግ የተገነጠለ ታጣቂ ቡድንን በሽብርተኝነት የፈረጀው ባለፈው ሚያዝያ ወር ላይ ነበር። ያለፉትን 15 ወራት ከፌዴራል መንግስት ጋር በጦርነት ውስጥ የቆየው ህወሓት በተመሳሳይ ባለፈው ዓመት ጥቅምት ወር ከጀመረው ጦርነት ጋር በተያያዘ በኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነቱን አጥቶ እንዲሰረዝ ተደርጓል። የአፍሪካ ህብረት የአፍሪካ ቀንድ ተወካዩዋ አኔት ዌበር ህወሓት ከአሸባሪነት መዝገብ ሊሰረዝ የሚችልበት እድል መኖሩን እንዲሁም ውይይት እየተካሄደ ስለመሆኑ መናገራቸውን ተከትሎ ከኢትዮጵያ መንግስት በኩል የተሰጠ ማረጋገጫ የለም። የአሜሪካ ኮንግረስ በትግራይ ጦርነት የውጭ አገራት ተሳትፎ ላይ ምርመራ እንዲደረግ የሚጠይቅ የውሳኔ ሐሳብ አሳለፈም። ኮንግረሱ 15 ወራት ባስቆጠረው የትግራይ ጦርነት የውጭ ሀገራት የነበራቸው ተሳትፎ ላይ
ምርመራ እንዲደረግ የሚጠይቅ የውሳኔ ሐሳብ ማሳለፉ ታውቋል። አዲስ የቀረበው ውሳኔ በጦርነት ውስጥ የውጭ ሀገራት በጦር መሳሪያ ሽያጭና ሁኔታዎችን በማመቻቸታቸው ምርመራ እንዲደረግ የሚጠይቅ ነው። በቀጣይ ጊዜያት ድምጽ የሚሰጥበት የውሳኔ ሐሳብ የአሜሪካ ውጭ ጉዳይ መስሪያ ቤት በጦርነቱ የቻይና፣ ኢራን፣ ሩሲያ፣ የተባበሩት አረብ ኤምሬቶች፣ ሱዳን፣ ግብጽና ቱርክ የነበራቸውን የድርጊት ተሳትፎ እንዲገልጽ ኃላፊነት የሚሰጥ ነው። ባለፈው ማክሰኞ የካቲት 1 ለኮንግረሱ ያለፈው የውሳኔ ሐሳብ መቼ ድምጽ እንደሚሰጥበት አልተገለጸም። ኮንግረሱ ውሳኔውን ደግፎ ድምጽ የሚሰጥ ከሆነ ፕሬዝዳንት ጆ ባይደን ፈርመውበት ወደ ትግበራ ይገባል ተብሏል። የአሜሪካ ፕሬዝዳንት ጆ ባይደን የተለያዩ ማዕቀቦችን እንዲጠሉ የሚጠይቀው የውሳኔ ሐሳብ ከእቀባዎቹ መካከል የንብረት እገዳ፣ የቪዛ ክልከላና የጦር መሳሪያ ማስመጣትን መከልከል የሚል አካቷል። በተጨማሪም የውሳኔ ሐሳቡ ዓለም አቀፍ የገንዘብ ተቋማት ለኢትዮጵያና ኤርትራ ከሰብአዊ ድጋፍ ውጪ የብድር ማራዘሚያም ሆነ ቴክኒካዊ ድጋፍ እንዳይሰጡ የሚጠይቅ አንቀጽ አለው። የውሳኔ ሐሳቡ አክሎም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት፣ ኔቶ፣ የአውሮፓ ህብረትና የአፍሪካ ህብረት ማዕቀብ እንዲጥሉ ይጠይቃል። የውሳኔ ሐሳቡ ለኮንግረስ መቅረቡን ተከትሎ አሜሪካ በኢትዮጵያ ላይ የምታደርገውን ጫና በመቃወም የሚታወቀው የአሜሪካን ኢትዮጵያን ፐብሊክ ኦፊሰር ኮሚኒቲ የውሳኔ ሐሳቡን በመቃወም ሰልፍ ጠርቷል። የኢትዮጵያ መንግስት እስካሁን ድረስ ስለ ውሳኔው ሐሳብ ያለው ነገር የለም። የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በበኩላቸው የውሳኔ ሐሳቡ መሬት ላይ ካለው እውነታ ጋር አብሮ የማይሄድ ነው ብለውታል።